ምን ብር ነው? በሆነ ጠየቅ የሚፈታ ችግር ነው። ጠይቅ። ኧረ ወይኔ! ተስፋ መተናል። ቤተሰቦች እንዴት ናችሁልን? ሁሉ ሰላም ነው? ሁሉ ኬክ ነው? ኑሮ እንዴት እያደረጋችሁ ነው? በነገራችሁ ላይ እያንገላታኝ ነው። እንደደደ እንዴት ነው ያለው ነገር? ሁሉ ፏፌሽ ነው ትላለህ። ድምቅምቅ እንዳለ ነው። ሰብስክራይብ ሳታደርጉ ነው የምታዩኝ? ዋይ ለምን ይሄ ሊሆን ይቻለ ብዬ ሳስብ ሰዓት ስለማልሰጣችሁ ነው። ሰብስክራይብ አርጉ፣ ጠብቃችሁ ቴንክ ዩ። ነዋይ እኮ ጨዋታ አንደኛ ነው። እስኪ ጥሪያችንን አክብረህ እዚህ መተህ ከኛ ጋር በማውራት እኔ አሁን አገር ቤት ደውዬ እስክናገር ነዋይን አወራሁት ብዬ እስከማውራ ድረስ ቸኩያለሁ። ኧረ እባክህ እድሜ ትልቅ ያለው አንተ ጤነኛ ነህ ማለት ነው። ሐኪም ጋር ኢሞሽን ነው ተምት ኢሞሽን ተምት ነዋይን አገኘሁት ብዬ እስካወራ በጣም ቸኩያለሁ። አንተ ጤነኛ ነህ ማለት ነው። ኧረ ስራውን እየሰራ አሳዘነኝ። ላስቲ ጨርሰው ለማንኛው ለዚህ ግራ ገቦ መዳኔ ረ ነዋይ ነዋይ መረዳት ይከብዳል። እሺ ጭዌ ደርቷል። ጭዌ ሌላ ሌብል ነው ነ ቅዱስ አለብማ እድሜ ስንት ነው ብትለኝ እንዲያው ዥም ማለት ልክልክ የለም። ስማ እንጂ ይሄ ብጫ ማር ነው የምበላው። ኢትዮጵያ ውስጥ አንድ የሆነች ንብ የምትሰራው ለየት ያለ ማር አለ። የራሷ ሳይሆን ተበድራለች። ኢትዮጵያ ውስጥ አንድ ቢጫ ማር የራሷ ነው? አይ የራሷ ሳይሆን ተበድራ። ጭዌው እኮ ሌላ ሌብል። እዚህ አካባቢ እኮ ነው ጭዌው ያለው። ሰው ልጁ ግን አሳዘኔ። ኖርማሊ የሳቋ ምናምን ፌክ ነው የምትመስለው። ደንግጧል ነው የምልህ። ቤተ ክርስቲያን ውስጥ ስልክህን ተበልተ ስትደውል ቆይ ጸሎት ላይ ነኝ ቆይ ተደውል ሲል አቦ በጣም በቃ እስቲ ምን ይላል? ኧረ ወይስ አስባችሁታል? ግን ቤተክርስቲያን ውስጥ ሆኖ ምናምን ማለት ነው። ጫማውን በልቶን ጸሎት ላይ ሆኜ ነው ብራዘር ደውልላሉ። ስራ ፈትነን አይ ቲንክ ይመስለኛል ለጸሎት ነው የመጣ ነው አይደል? ሲል ራሱ ሽርጥ ብሎ ዶንት ትረስት ኤኒዋን ይላል። ማንንም ሰው እንዳታምን በግ ይሻላል። እስኪ እንየው ለማንኛውም አውደ ዓመት ቲክቶክ ላይ አሁን ትሬንድ የሆነ ነገር እኔ በጣም የገረመኝ ነገር ጀበና እዚህ ላይ አድርገው ምናምን ነገር አለው ማለት ነው። ይሄ ነገር እኔ ምን እንዳስታውሰኝ ታውቃለች? ቲክቶክ ኮሮና ላይ እንደመጣ ሁሉም ሴት እዚህ ላይ ሃይላንድ አድርጎ ጆሮ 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 አፍንጫ የለም በቃ ጆሮ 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 ይላል። በቃ ጭዌው እዚህ ጋር ነበር፣ እዚህ አካባቢ ነበር ጭዌው ማለት ነው። እና ያን ዘመን ያስታውስ። አሁን ደግሞ ጀበና የሆነ የሆነ እኔ የምፈራው የሆነ ሰዓት እንትን ነው ሮኮቦቱን የሆነ ጊርጊራ ምናምን እያላችሁ ትንሽ ቆይታችሁ ደግሞ እንትን አፍየዋን ተሸክማችሁ ምናምን እንዳይሆን ነው የምሰጋው። ምን አይነት ሲቹዌሽን ነው የመጣው? እና እስኪ እኔው ደግሞ ይኸኛውን ነነነነነ የሚለውን እስኪ እሺ ሸኘቻት በቃ። ይሄ አይመጣውም ካልሸኘቻት በቃ ሄዳለች። ኦ ማይ ጋድ ሄደች ወደ ኢየሱስ ሄደች። ምን ማድረግ ይቻላል? ማልቀስ ይሻላል። ማልቀስ ይሻላል። ማልቀስ ይሻላል። እንዴ ምን ብር ነው? ኧረ እናቴ ከስ አየሁት ምኞት ተሳክቶልኝ ማታ ተሳክቶልኝ ማታ ረፍ ሴትና አህያ ዝናብ አይፈሩም ይባላል። ሴትና አህያ ዝናብ አይፈሩም ይባላል። ይሄ ተባባል አለ ዝናብ ኖርማል ግን አህያ ዝናብ አይፈሩም። እግዚአብሔር ነው አብዛሽ። አህያ ምን ማለት ነው ያለችው? በነገራችሁ ላይ እኛ ከአህያ ጋር ተጫውተን እኮ ነው ያደግነው። ኖርማል በቃ ነጭ ሆነን አመድ ሆነን እኮ በቃ እንዲያራቸው ና ይብን እስካሁን ዝነ ህሊና ላይ የተቀረጸች አንድ አህያ ያናሃል በተስተዋለና በተስተማረ ቢሆን ነው ብዬ ነው ማስቡን።
ኖርማሊ እቺ ልጅ አህያ ዙር ነው ልታይ የምትችለው። ስታይም ልጅ ናት፣ ግን ቢሆንም ያናህል ይሄ ቅርሶቻችንን ብናቅ ቦኖ እኮ ተቀርቶ በአህያ እኮ ነው ብሎ አህያ ያለው ሰው ጄተ ከሌ እኮ አህያ ያለው ምናምን ነገር ነው የሚባለው። ትራንስፖርቴሽን በአህያ ነበር ነው ምዘህኔ ይፍል እዚህና እዚህ ጋር እስካሁን ስሜቱ አለ። ጄሪካን ጭኜ ከጄሪካን ኋላ እንዲህ ብዬ የተቀመጥኩበት ማለት ነው ያን ያህል ነበር። በእንግሊዝኛ ምንድን ነው ተማር ልጄ ዋገን ዘመድ ሀብት የለኝም መከረጄ ተማሪ ልጄ ተማሪ ልጄ። አህያ በእንግሊዝኛ ምንድን ነው? ሞንኪ። እኔ በጣም ወደድኩላት። ኮንፊደንስ አለ የምታደርግ ልጅ ናት። ከቸከስ ጋ ሆነ ሁሌ የማባረውን እኔ ቢጤ ሳገኝ ከቸከሴ ጋ ሆኜ እሺ በቃ እዚህ ጋር ስቷል። በቃ ስቷል። አብረው ደቅ አላለችም። ዲጀለስ ሊያጨበጭብ እንዳር ራሱ ደነገጥኩኝ። ምንድን ያስነገጠሽ እናት አበባ? ወንድ ልጅ ወንድ ልጅ ወንድ ልጅ ምንም ንቅቃላች ምሷ ማለት ነው። ሌላሽ ሌላሽ አይመጣውም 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 ወንድዬ። እሺ ፋዘርን ቤቲ በሚል ፌክ አካውንት እያወራው መንቀሳቀሻ ብሎ 3000 ብር ሲልክልኝ ረበይኒ አረ አረ ምን ወይ ጉድ ፋዘር። አረ እሺ ቤቲ ድንግል ነኝ ስትላት ምን ይፈጠራል? እስቲ ከመጠየቅ የሚፈታ ችግር እሺ ጠይቁ ጠይቁ በመጠየቅ የሚፈታ እሺ እያመራ ነው። እሺ ከአሜሪካ የመጣው ዲያስፖራ አጎት ካናሽ ወንድምህን አክፋለሁ ብሎ አምልጦ ሲወድቅ፣ እሺ ይታመም፣ ምንም አይደለም። ምንድነው ቢታመም? ከበድ ችግር የለውም። ቪዲዮ ስለተከታተላችሁት እናመሰግናለን። ትናፍቁኛላችሁ። ይመቻችሁ።